ነገ ላይ አንቺ ካለሽ ለኔ ዲኒ ላንቺ ካለው እኔም ላንተካለው ታዲያ ማብድ መደሰተው አንቺ ጋር እዛይ እንዴ አንቺ ጋር አንቺ ጋር አንቺ ጋር ያበረ ነው እኔ አልበቃኝም ትንሽ አንቺ ጋር አይ ደስ በሚል ሁኔታ ነው የተቀበላችሁ። አዎ ሳሙን እንዴት ናችሁ? እንዴት ነህ? አለን ይመስገን። ደህና መጣ። እንኳን ደህና ቆያችሁ። አም ደስ ብሎናል ስለመጣ። አዎ አዎ እኔም በጣም ነው ደስ ያለኝ እዚህ ሾው ላይ ስለጋበዛችሁኝ። አጋጣሚ ሆኖ ተመልካቾቻችን ትንሽ አርፍጄ ነበር። ሚስተር ወጣ እኛ እንኳን እንደብቅልን ነበር። አዎ አይ አቀኛው በዛ ነው የሚያቆኝ። ኤኒዌይ በጣም ነው ማመሰግነው ደስ የሚል ሾው ነውና አም ግላድ ቱ ቢ ሄር በጣም ኦኬ እኛም ደስ ብሎናል በጣም ስለመጣ ባንተ ሙዚቃ ነው የጀመርነው ድሮ ምናቀ በፍቅር የታለሽ ነው በትክክል አዎ ፍቅር የታለሽ ብዙ አድናቂዎችም ያፈራውበት ሙዚቃ ነው ሰው ጋር በጣም ይደረሰ ነውና እንደ ቅጽል ስም ራሱ ፍቅር የታለሽ ፈላጊው ምናምን ነው ባለውና አሁን ካንቺ ጋር ነው በሚለው ሙዚቃ ነው ተቀበላችሁኝ እሱ አልበም ውስጥ ያለ አንድ ትራክ ነውና በጣም ተወዳጅነትን ያገኘ ነው ደስ የሚል ሙዚቃ ነው ኢምፐርሰናል አዎ አልበምክ አራት ወር ነው መሰለኝ አዎ አራተኛ ወሩን ያዛው እንደ ቀልድ አራተኛ ወሩን ይዟል ቪዲዮዎች እየሰራንለት ምናምን እየታገዘ ሰዎች ጋር እየደረሰ ነው በጣም ጥሩ ነው ያለው በጣም ቆንጆ ነው ማለት እንትኑ መልእክቱ ውስጥ ያሉት ነገሮች በጣም ብዙዎቹ ጽሁፎች የሚገራርም መልእክት አላቸው እና ምንድነው ማስተላለፍ የፈለከው እሱ ነገር ብታነሳው ደስ ይለኛል በጣም አሪፍ ጥያቄ ነው የጠየቅሽኝ ያው ሲምፕሊ ለማስቀመጥ ለማስተላለፍ የሞከር ነው ያው ካረንት እንደ ሙዚቀኛ እኔ ፐርሰናሊ እንደማው እንደ ኮሚኒቲ ያለንን ነገር በተወሰነ መልኩ ለመናገር በመሞከር በምን አይነት መልኩ አስቀምጣለሁ እንደ ሙዚቀኛ እንደ ጻፊ እንደ ሳውንድም ምን ሊመስል ይችላል የሚለውን ነገር የዛሬን ምልከታ ያለውን አልበም ነው ኢን ጀነራል ለማቅረብ የሞከር ነው ካረንት ማለት ነው ወደ ፓስት ይሄዳል ዛሬ ላይ ሆነን ወደ ትላንት እናስተውሳለን ዛሬ ላይ ሆነን ስለ ተስፋ እናወራለን ዛሬ ላይ ሆነን ደግሞ አሁን ስለሚካሄዱ ነገሮችም እናነሳበታለንና ኢን ጀነራል እዚች ፖይንት ላይ እዚ ጊዜ ላይ ያለ አንድ ሙዚቀኛ ሐሳቡን ለመግለጽ የሞከረበት አልበም ነው ጣጣር ናቸው ማለት በደንብ እንድታነሳው የፈለኩት ምንድነው መሰለ ምክር አዘል ነገሮች አሉበት ህጸጾችን የሚያወጡ ቃላቶች አሉበትና ስህተት የሆነ ነገር ስህተት ነው ብሎ ደፍሮ የሚናገር አይነት ነገር ሰምቻለሁኝና ያንን የማድረጉ ነገር እንዴት መጣ እንዲያሰብከው አክቹሊ እንደ ቲምም በእንደዚህ አይነት ነገሮች ነው ከዚህ በፊትም እንታወቀው ዜማስ ባንድ አንድ ላይ ሆነን የሰራናቸው ስራዎች አሉ ፍቅር የታለሽ ከዛ በኋላ ተገንዘብ የሚል ሞር ኮንሺየስ የሆኑ ነገሮችን ነው ላይክ ለማንሳት ምን ሞክረው በቪዲዮዎቻችንም ጠንከር ያሉ ሐሳቦች በድፍረት ለማሳየት እንሞክርበታልና እዚኛው ላይም ያን የተለመድንበትን ነገር ለማስቀጠል ነው የሞከርነውና እንዳልሹ ተሳሳተን የሚል ሙዚቃ አለ አንድ እንደውም በደንብ እንደዚህ ስለ ስህተት የሚያወራ ማለት ነው ተሳሳት ይችላል የመጀመሪያው ቨርስ ሁለተኛው ፓርት ላይ ደግሞ ተሳሳት ይችላል ያው ሶስተኛው ፓርት ላይ ደግሞ ተሳሳትኩኝ ነው የሚለውና ለማድረግ የሞከርኩት እሱ ሙዚቃ ላይ ላይክ እንደ ምሳሌ አድርጌ ስለ በሴት ወክዬ ስለ ወጣትነት ህይወት ስለ ስተቶቻችን ስለ ትምህርት ቤት ላይፍ በዩ ስለ ዩኒቨርሲቲ ምናምን እንደዚህ አይነት ነገሮች አሉት ስለ ቤተሰብ ምናምን ሁለተኛው ላይ ተሳሳት ከመልበት ፓርት ላይ ደግሞ እምናነሳው ቤተሰብ ስላለው ሰው ልጆችን ማሳደግ ስላለበት አባት ከነስተቱ ከነ የሞራል ፍልስፍናው ከነ ብዙ ነገር ነው እምናነሳው ከዛ በኋላ ደግሞ እሱን የሚመለከተው በዛው ውስጥ ያደገው ለክ እንደዚህ አይነት እህት ለክ እንደሱ አይነት አባት ደግሞ ያለው እሚሳሳተው ደግሞ እኔ ያለሁና በተወሰነ መልኩ አንዳንድ ጊዜ እርስ በርስ መተራረም እምንችልበትን ጥበብ አንደኛው ፓርት ውስጥ ይመስለኛል ላይክ ክፍተቶቻችንን ማሳየትና እነዛን ክፍተቶች በምን አይነት መልኩ መመለስ እንችላለን መሙላት እንችላለን የሚለውን ነገር ጠቆመ ማረጋም ነውና ምናልባት እንኳን ላይክ መልሱን እነተኛ መልሱን እኔ መስጠት ባልችል at least ትክክለኛ መልሱን ከሞራልም ከስብእናም አንጻር ከኔ ጠለቅ ያለ እውቀት ያላቸው ሰዎች ኢንስፓየር ማረግበት ሙዚቃ ቢሆንልኝ ብዬ ሰራሁት ዘፈን ነውና ልክ እንዳልሹ እንደዚህ አይነት ሐሳብ አለ ተሳሳተ አዎ ትዝታ መነጋገሪያ ሆኗል አዎ ክሊፑ አዎ በጣም መነጋገሪያ ሆኗል ከዛው ከአልበም ውስጥ ያላንድ ዘፈን ነው
እና እንዴት ነው ክሊፑ? አዲስ ነገር ነው ይዘመጣው? በክሊፕ በርግጥ ብዙ ጊዜ አዲስ ነገር ነው ይዘመጣው። በፍቅር የታለሽ ላይም አዲስ ነገር ነው ያየሁት እኔ እርስ በራሴ ያወራ። አዎ አዎ። አሁንም በትዝታ አዲስ ነገር ነውና እስቲ እንዴት ተሰራ ስለሷውሪ? ትዝታ ኢን ጀነራል በጣም ደስ የሚል ኤክስፒሪየንስ ነው ያለው። ለኔ ፐርሰናሊ በጣም ፈታኝ ነበር። ካራክተሩን ተላብሶ እንደመጫወቱ ምናምን ብዙ የሚያስቁ ማጋጣሚዎች ነበሩት። የተወሰነ እንደሰከርክ ነው አሁን መገመት ይችላል። ካራክተሩን በደንብ ለመጫወት በደንብ ኮንሺየስ መሆን ነበረብኝ። በሰዓቱ በደንብ አስተውዬ መስራት ነበረብኝና እንደውም በጥሩ ጥሩ ቡናዎች ነበር ተጠጣይ ነበር ይዛኔ በደንብ ትኩረት ለማድረግ ማለት ነው። ግን በጣም ኤክስፒሪየንሱ የሚያስቅም የሚያሳዝንም ኢቭን ታሪኩን ከተጻፈ በኋላ ክሬቲቭ ዳይሬክተሩ ኪሩቤል ይባላል። በጣም ላይክ ያ ምጮተው ካራክተር አሳዝኖኝ ነበር እኔ ራሱ ስጮተው ማለት ነው። በጣም ለኛ ትልቅ ታስክ ነበር ያንን ፊልም ሉክ ማምጣት። በደንብ ነበር ስናጠናም የነበረውና ኢን ጀነራል ኤክስፒሪየንሱ ለኛ በጣም አሪፍ ነው። እንደ ክሩም ለኔም ፐርሰናሊ ደግሞ አክቲንጉ ምናምን በጣም ፈን ነበር ለኔ የተጫወትኩት ነገር። በዚህ አጋጣሚ ብዙ ባለሙያዎች አሉበትና እነሱንም ቴንክ ዩ ማለት ፈልጋለሁ። ደስ የሚል ኤክስፒሪየንስ ነበር። የቆሙ መኪናዎች አሉ ምናምን ሲባል አይቻለሁ። አዎ እንዴ በጣም የተነሉ ሲን ላይ ሹት እያረግን ላይክ እንትን ነበረ ካሜራው በጣም ርቀት በረጅም ሌንስ ነበር የሚቀረጽ የነበረውና ካሜራ ክሩ በጣም ራቅ ብሎ ነው ያለው ኦልሞስት ጫፍ ላይ ማለት ነውና ሃንግ የምሰራበት ፓርት ላይ ደግሞ እንደዚህ ከጨለም ያለ የሆነች ቀጭን መንገድ ነገር አለችና ከዛ ውስጥ ወጥተው ነው እኔ ሃንግ የሚሰሩኝና መንገደኛ ነው መስለው እንደዚህ ለሚመጣ ሹፌሮች ማለት ነውና በጣም ብዙ ጊዜ ነው ደጋግመን ራሱ ሹት ያደረግነው እሱን ፓርት እያቆሙ ማለት ነው። አታተ ምናምን ብለው እጅ ብሬን ይዘው ምናምን አዎ ሊያስጥሉ በጣም የሚገራርሙ ሰዎች አሉ። ላይክ ከዛ ሲያዩ ምናምን ስቀው ግማሹ ደግሞ ተናዶ ምን አይነት ነገር ነው ምናምን እንደዚህ አይነት ቀረጻለ እንዴ ምናምን ብሎ የሚያለፋለ ወርዶ ደግሞ በደንብ እንትን ለማለት ለመርዳት የሞከረ ሰው አለና የሚገርመው በዚህ አጋጣሚ የኛ ሰው ምን ያህል ተባባሪም እንደሆነ ነው የምታዩ። ሰዎችን ልክ እንደዚህ አይነት አደጋ ሲደርስባቸው ወር ሲጎዱ ሲያይ ዝም ብሎ ማለፍ እንደማያልፍ ነው ያስተዋልንበትና አንደኛው ወዲያው ቆሞ ወርዶ ምናምን ሌላ ነገር ሊያረግ ነበር ራሱ ልጆቹን ቀረጻ ነው ተብሎ ነው። መጀመሪያ ምንድነው ማስተላለፍ የፈለከው እሱን ልስማ ከዛ በኋላ እንከራከራለን። ለመሰለ ሳዳምጥ ነበር መልእክቶቹንና ትንሽ ግር ያሉኝ ነገሮች አሉና ከጌች ጋር ትንሽ ተከራከርን። ስለዚህ ራሱ ያሰበውን ይመልሳል። ምንድነው መልእክቱ እዛ ውስጥ ያለው? አክቹሊ እኔ ከማስተላልፈው ሜሴጅ የበለጠ ሰው ሪሲቭ የሚያደርገው ሜሴጅ የራሱን ሁኔታ ይገልጻል ብዬ አስባለሁ። ሁሉም ሰው በየራሱ መንገድ ነው ነገሮችን የሚረዳው መረዳት የሚያለበት። አንዳንድ ጊዜ ግን እንደ ሶሳይቲም እንደ አድናቂም በየው እንደ ኮሚኒቲም ሰጀሽን እንፈልጋለን። የእሱ ጠባቂ ሆነናል። ባይዘዊ በራሳችን ኦፒኒየን መቆም በራሳችን አንደርስታንዲንግ ነገሮችን የሚመዘን ነገር በጣም ትተናል። ግን ወደ ጥያቄ ስመለስ ማስተላልፈው መልእክት ሳይሆን የምናገረው ስቶሪ ነው ትዝታ። በጣም በየራሳችን ህይወት ልባችን ተሰብሮ ያለፍንበት አጋጣሚ ይኖራል። ልክ እዛ ትዝታ ውስጥ ያለው እንዳለው ካራክተር በየሰፈራችን ልክ እንደዚህ አይነት ህይወት ውስጥ እንደዚህ አይነት ፔን ውስጥ እንደዚህ አይነት ትላንትና ውስጥ የሚኖሩ ዛሬን መስዋዕት የሚያደርጉ ሰዎች አሉና ዋን ኦፍ የነሱ ስቶሪ ነው የሚሆነው ያ ታሪክ። ግን ሁላችንም በዛ መልኩ ተከርተን በዩ የምንወደውን ሰው በሞታተን በዩ በብዙ አጋጣሚ ያንን ጥልቅ የሆነ ሀዘን እናልፈዋለን እንደ ሰው ማለት ነው። ስፔሻሊ ማቹር የሆነ ኤኒባዲ ያንን ፔን ሪሌት ሊያደርግ ይችላል በብዙ አጋጣሚዎች ማለት ነው። እንደ መልእክት ግን ከተወሰደ ምናልባት ከአልኮል ምንም አይነት መፍትሄ ሊገኝ እንደማይችል ለማሳየት ሞክረናል በሲኒማው ማለት ነው። ሰውየው ሀዘኑንም በዩፔኑንም ንዴቱንም ለመወጣት የሚሞክረው ከመጠጡ ጋር ነው። ጓደኛ ያደረገው መጠጥ ነው። ምናልባት ይሄ ሰው ጓደኛ ያደረገው ሰው ቢሆን ኖሮ ሊመከር ይችል ነበር። ግን አት ዘ ኤንድ ኦፍ ዘ ዴይ ያ እንደ ጓደኛ ሲያማክር የነበረው መጠጥ ለመኪና አደጋ እንደዳረገው ነው የምናይበትና እንደ መልእክት እሱ ምናልባት እንደ መልእክት ሊወሰድ ይችላል። አሁን ያከራከራችሁን ነጥብ ተናገሩ። አይ ጥሩ ነጥብ ነው ያነሳው። ማለት መጀመሪያ እንደውም ለምን እንደምጠጣ ታውቂያለሽ ብለህ ነው የምትጀምረው እና ያ ራሱ ሰውየው በጣም ከመጠጡ ጋር ያለውን ዝምድና ያሳያል ወይም ጓደኝነት ያሳያል። ምንድነው እኛ የተከራከርንበት ነጥብ መሀል ላይ ከተደበደብክ በኋላ ይመስለኛል፣ ተስፋ ስትቆርጥ ይመስለኛል ይሄ ዘመን ትላለህ። ሁሉም ላይ ይሄ ዘመን የተከዳ የሚከዳ የሚፈቀር ይገርመኛል። አዎ እስቲ በለው እንደው በዚህ እባክህ
ይሄ ዘመን አሁን ያለንበት የሰረቀው የሚከበር የሚከዳው የሚፈቀር የሚፈቀረው የሚከዳ የተጎዳው ነው ባለዳ የተጎዳው ነው ባለዳ ይላል። ይደክመኝ ይገርመኛል ድካማችን ለማስመሰል ሩጫችን ቆይ ለተኛው ስማችን ልክ እንደዚህ አይነት ሐሳቦች አሉት ብቻ ጀነራል የሆኑ ነገሮችን የሚያነሳበት ጊዜያችንን እኛነታችንን የሚወክስበት ያው አትፍረጅበት አዝኖ ነው በጣም በሚያው ነገር አሁን ለምሳሌ አሁን ያነሳው ነገር ውስጥ እነት ለመናገር ልክ ነው ስንል ነበር አለ እንደዚህ አይነት ነገር አለ ዴፊኒትሊ ያው ግን ያ ማለት ሁሉ ጊዜ እንደዛ ነው ማለትም አይደለም በትክክል አይደል በትክክል የሚገርምሽ እዛ ጋር ሰው በጣም ብዙ ሰው ሪሌት ያደረገበት ፓርት ነው በሚገርም ሁኔታ ማለት ነው። ከዛ በፊት ፐርሰናሊ ስለተጎዳበት ሪዝን ነበር የሚያወራው ተስፋው ሆና ተስፋውን ስላሳጣችው ልጅ ምናምን ምናምን ነው የሚያወራው ግን ልክ ያ ፓርት ላይ ጀነራል ሲሆን ሁሉም ሰው የየራሱን ፔን መተርጎሚያ ነው ያደረገው እሱን ፓርትና ግማሹ ከብዙ ነገር ጋር ነው የሚያገናኘው ስፔሻሊ አሁን ያለንበት ታይም ደግሞ ሞር እንደ ህዝብም እንደ ሀገርም በተወሰነ መልኩ የተከፋፈልንበት የሆነ ጽንፍና ጽንፍ ያዝንበት አጋጣሚ አለና እሱንም ሪሌት የሚያደርጉ ሰዎች አሉ። ላይክ አንድ ሆነን እንዳላሳለፍ ነው ዛሬ ደሞ ተለያይተን መጨካከናችን ለምን እንደሆነ የሚል አይነት ነገር ማለት ነውና እሱንም ፖይንት ለመናገር የተሞከረበት ፓርት ነውና ሁሉ ጊዜ ደሞ እንደዛ አይነት ነገሮች ይከተላሉ። ሰው ፍቅር ይሰጣል አንዴ ደሞ በዛው ልክ ደሞ ጥላቻን ደሞ ሲያንጸባርቅ ታያለሽና ሁሉ ጊዜ እንደዚህ አይነት ሐሳቦች ያከራከሩ ያስማሙ ያጣሉ አንድ ያረጉ የሚቀጥሉ ይመስለኛል ምክንያቱም በታሪክም ላይ ወደ ኋላ መለስ ብለሽ ስታይ በሚገርም ሁኔታ ስፒሪቹዋልም ብትለው በታሪክም በለው ሁሉም ሰው በአንድ ጊዜ ተስማማበት ነገር የለም ግን በጣም ትልቅ የሚያስማማ ነገር አለን በያስባሉ ሰውነትና የኛ ያው ደበስበስ አርጋለፈችው እንጂ ረጅም ሰዓት ተከራክራችሁ ነበር ምንድነው እኔ ጓጉቼ ነበር በደብ ልዩነቱ ምንድነው አሁን አንተ ዘ ሙዚቃ ላይ የገለጽከው ነገር ሰዎች የተጨነቁ ማለት የተከዳ ሰው የሚስማው ስሜት ሌሎችም ኢቨን ፍቅረኞቹንም ራሱ ዛሬ ያው ሰላም ብትሆንም ነገ ትለያያላችሁ አይነት ነገር የሚላችሁ ፍራስትሬትድ ሆነ ሰው ያንን የዛን ሰው የስሜት ነው ያሳየው እና ኦፍ ኮርስ ይሄ ስሜት አለ ሪል ነው ብዙዎቻችን ጋር ያጋጥም የሚችል ነገር ነው ነው እኔም ብለው ገኒ ደግሞ የምትለው ካርማ አለ ሁሉ ጊዜ አይደል የቱ ጋር መሰለ የቱ ጋር መሰለ እሱ ትክክል ነው ያ አሁን ቀድም እኮ አብራራልኝ መጀመሪያ የሱን ሐሳብ የጠየቅነው ለምንድን ነው የዛን ሰውዬ የዛን ግለሰብ ስሜት ነው ስናዳምጥ የነበረው ከዛ ግን የሆነች ቦታ ላይ ሁሉንም ሰው ሚነካ የሚመስል እንትን አለ ሐሳብ አለ ያ ሐሳብ ሁሉ ጊዜ ተበዳዮች እንደተጎጂ እንደሆኑ እንዲሰማን ሊያደርገን የሞከረ ይመስለኛል ግን ያ አይደለም ነገ አሁን ለምሳሌ ሁሉ ጊዜ የተጎዳው ሰው ይሄ ነው ባለዳ ብለን እንትን ማረግ አንችልም አይደለ የተጎዳው ሰው የሚካስበት በዳዩ የሚቀጣበትን ጊዜ አለ አይደለ የተጎዳው ሰው ነው ባለዳ ያው የተጎዳው ነው ባለዳ ከመሙ ጋር የሚቀመጠው ሰው እሱ ነው ያ በዳዩ ሆነም የለበትም በዳይ ማመን የሚያስተካክል በዳዩ ህመም የሚኖርበት በዳዩ ህመም የሚኖርበት ማለት ነው እዳ አለብኝ ብሎ ካመነ ነው ተጎድቻለሁ ብሎ ካመነ ነው እንደ የተጎዳው ሰው ተጎድቻለሁ ብሎ ካመነ ተጎድቻለሁ ካለ ሊትራሊ ላይክ ጉዳቱ እንዳለበት የሚያምን ከሆነ ያ ሰውም በዛ ፓስት በዛ ህመም ውስጥ ነው ያለው ነገር ግን እንደ ጎዳ የሚያስብ ሰው ወይ ደግሞ ሊትራሊ የተጎዳው ሰው የተከዳው ሰው የወደደውን ያጣ ሰው የምር በእዳ ውስጥ ነው ያለው ከትላንቱ ጋር መላቀቅ ያልቻለ ማለት ነው። ምናልባት ያ ሰው ያንን ስሜት ያንን ፔን ኦቨርካም አርጎ ምክንያቱም ሁሉ ጊዜ አዲስ ቀን አለና ምናልባት ይሄ ሰውዬ ደግሞ እኮ በሆነ የላይፍ አጋጣሚ ጎጂ ሆኖ ሊገኝም ይችላል። ምክንያቱም ህይወት እንደዛ ነች። በጣም እንዲያውም ለውጥ የሚለው የመጀመሪያው ትራኬ ላይ ላይክ በጣም መልካም ነው ብለን ተባረከ ያልነው ሰው በሆነ የላይፍ አጋጣሚ መጥፎ ሰው ሆኖ የሚያጋጥመን የተረገመው ሰው እሱ ሆኖን ሊያጋጥመን ይችላል። ደሞ ሁላችንም አሳልፈናል እንደዚህ አይነት ሰው ምን አይነት የተባረከ ሰው በህይወት የመጣ ብለን ትልቁ የህይወታችን ስብራት ትልቁ የክደታችን ምንጭ ያ ሰው የሚሆንበት አጋጣሚ አለና እንደዛ ነው ህይወት እና ሁሉም ሰው በሆነ አጋጣሚ ተጎድቶ ባለዳ የሚሆንበት ቻንስ አለ። ያ ማለት ግን ሁሉ ጊዜ ያ ሰው የተጎዳ ነው ማለት መቻል አይደለም ወይ ደሞ ሁሉ የተከክል ነው
ማለት አይደለም። አሁን ግጥሙ ላይ እኮ በዚህ ይሄ ዘመን እናም ብለ ነው የምትጀምረው እንዶ ይሄ ዘመን የተጎዳ እንደዚህ የሚሆንበት አሁን ያለው ዘመን እያየን ያለናቸው ነገሮች እንደዛ ናቸው። እኔ ሙዚቃው የትዝታ ይሁንና የፍቅረኞች ቢሆንም ግን የሆነ ጀነራላይዝ የሆነ ሜሴጅ ማስተላለፍ የፈለክበት ግጥም እንደሆነ ነው የሚታየኝ። ያ ቦታ ሰው ያ ቦታ ደግሞ ብዙ ወቻችንን የሚነካ ነው። ሙስና ስትሰራ ነው ጎበዝ የምትባለው በአሁን ሰዓት ያለው ልክ አለመሆኑን የምንናገርበት መንገድ ቢኖር ወይም ደግሞ ያንን የገለጽክበትን መንገድ ኖሮ እኔ ያልገባኝ ካለ እሱን እንድታነሳው ነው። ትክክል ነው ያነሳኸው ነገር። የተሳሳተ ነገር የሚያደርግ ትክክል ያልሆነ ነገር የሚያደርግ ሰው በጣም የሚጨበጨብለት ጊዜ ላይ አለን ብለን መናገር እንችላለን አይደል? አብዛኛው የምናየው ነገር እንደዛ ስለሆነ ማለት ነው። ስለዚህ ግን ልክ አለመሆኑንም በሆነ መንገድ ገልጸን ብናልፍ ብዬ ነው። በጣም በጣም አሪፍ ፖይንት ነው ያነሳሽው። የአልበሙ ኢንትሮ አለና የአልበሙ ኢንትሮ በጣም ትዝታን ታገኙበታላችሁ። ለውጥ የሚለው ሙዚቃ እያንዳንዱ ታሪክ በዛች ኢንትሮ ውስጥ እንደ ንግግር ነገር ነችና በዛች ኢንትሮ ውስጥ ተካታለች። አሁን ያልሽው ነገር መልስ ታገኙበታለች። ግን ትዝታ በዚህ ሌቭል አሁን አነጋጋሪ የሆነው እቺኛው አፓርት በጣም የመጀመሪያ ጊዜ ማለትም ሌሎችም አጋጣሚዎች ላይ ሰዎች ልክ እንደዚህ ጽንፍና ጽንፍ ይዘው አድገኛ ክርክር ሲያካሄዱ አፒር ያረኩበት አጋጣሚ አለና ደስ ብሎ የነበረ ሰማይ የነበረው ምክንያቱም ከኔም ፐርስፔክቲቭ ወጣ ያለ ነገር ስላጋጠመኝ ማለት ነው። እይታቸውና አንዳንድ ጊዜ አርት እንደዚህ ነው ፓወሯን በራሱ ማለት ነው። ላይክ አንተ ስሜትን ታወጣለህ ግን ሰዎቹ የሚሰማው ሰው ባለበት ካረንት ሲቹዌሽን በሱ አሳሰብ ልክ ነገሩን ተረጉሞና ያገስፈዋል። which is በጣም ጥሩ ማለት ነው። ትዝታ ላይ ልክ እንዳልከው አሁን ላይ ሰዎች ኢቭን ሶሻል ሚዲያን እንኳን ብትመለከት ሲምፕሊ ትዝታ ልክ እዚህ አይነት ኤክስትሪም ነገር ስላለው በጣም አነጋጋሪ ሆኗል። ሙዚቃው ከወጣ ምናልባት 4 ወር አልበሙ ከወጣ ማለት ነው። ግን ይሄ ቪዥዋል ነገር ራሱ ማለት ነው ይሄ አደጋው ምኑ ምናምን ሰዎችን ትሪገር ያደርጋል። ይሄ ዘመን ብሎ እዛ ካራክተሩ ለበለው ለመናገር የሞከረውም ያንን ነው። የተጎዳው ነው ባለዳ ላይክ ሰዎች በህመምሽ ሴሌብሪቲ የሚያደርጉበት በህመም ገንዘብ የሚሰሩበት ታይም ነው ያለውና በብዙ እንደዚህ ስትል ነገርየውን መጥፎውን ነገር ስትናገር ልክ አይደለም እያልክ እኮ ነው በዛው። እኔ ምንም እንደዛ ነው በትክክል ግን ያንን ፖይንት አግኝተነዋል ወይ ነው አሁን ያንን ፖይንት እንድናገኘው ነው። የተሰበረው ሰው እንደዛ እየተናገረ ከሆነ እኛ የተሰበርን ሰዎች ላይክ እንደ ኮሚኒቲ እንደ ብዙ ነገር ማለት ነውና እሷን ፖይንት ሪያላይዝ አድርገን ያን ነገር ቼንጅ ለማድረግ ምን ያህል ዝግጁ ነን ነው ፖይንቱ። በመኪና አደጋ ላይክ ኤክስትሪም የሆነ ነገር ደርሶበት ነው የሚያቆመው። ያቺ ድንጋጤ ያቺ አዌክን መሆን ታስፈልገናለች የሚለው ነው። የትኛው ፖይንት ላይ ነን ስቲል የሚያከራክረን ነገር ተጎድቷል አልተጎዳም ሳሞን ሳውን ላይክ ምንድነው ጉዳቱ ካለ ምንድነው መፍትሄው የሚለው ነገር እንድንመለከት ነው ለማንሳት የተፈለገው ነገርና እንዴት እንመልሷለን የሚለው ነገር ያው አልበሙ ላይ አለ። በዚህ አጋጣሚ እንደዚህ ጠንከር ያለ መልእክት እውነቴን ነው በጣም ፓወር ያለው መልእክት ነው። በደንብ ሰው በደንብ ተረድቶት አዳምጦ ተግባራዊ ቢያደርገው ጥሩ መልእክት ነውና እንደ አይነት ስራዎችን የሚሰሩ ወጣቶች ደግሞ እናመሰግናለን። በጣም ቴንክ ዩ ኒ። ሙዚቃዎችህን እንግዲህ ከመጀመሪያው ጀምሮ በራስ ቻናል ነው የምትለቀው። አልበም በራስ ነው የተለቀቀው። ትዝታም በራስ ነው። እና ብዙ ጊዜ ደግሞ እንደዚህ ስፔሻሊ የመጀመሪያ አልበም ምናምን ሲባል በሚታወቅ ሰው ወይም ደግሞ በሚታወቅ ቻናል ምናምን በኩል እንዲለቀቅ ነው ብዙ ሰዎች የሚመክሩት የሚበረታታው። ትክክል ነው። ይህን ሪስክ ለመውሰድ እንዴት አሰብክ? የቪዥን ጉዳይ ይመስለኛል። አንዳንድ ጊዜ ወደፊት ያስቀመጥከው ነገር ላይክ አሁን ላይ ከመታገኛ ትንሽ ይሄ ነገር ባሉ ከፍ የሚል ከሆነ የራስን ፓዝ የምትመርጥበት አጋጣሚ አለ። ልክ እንዳልከው ፋይናንሻሊ በጣም ቶሎ ባጭር ጊዜ ውስጥ የሆነ ነገር ማግኘት ከሆነ አላማ እነዛ ምርጫዎች ብትከተል በጣም አዋጪ ነው። ስፔሻሊ ለሙዚቀኞች ማለት ነው። ምክንያቱም በጣም ብዙ ሬፑቴሽን ያላቸው ቻናሎች አሉ። በጣም ብዙ ሺ ቪዲዮ ለቀው ከዚህ በፊት ማለት ነው። ላንተ ከስሮ እንኳን ዋጋ ሰጥተው በዛ ቪዲዮ ምክንያት ሌሎች ቪዲዮዎች ተነስተውላቸው ብዙ ገንዘብ የሚያገኙ ማለት ነው። እሱ ነው አሰራሩ ሲምፕሊ። ግን አንተ የራስህን ብራንድ የራስህን ሲስተም ቢልድ ማድረግ የምትፈልግ ከሆነ በራስ መስራቱ ይመረጣል። ምክንያቱም ይሄ ቻናል አሁን በጣም እያደገ ነው። በዚህ አጋጣሚ ሰብስክራይብ ለሚያረጉ ሰዎች የኛን ሶሻል ሚዲያ ሰፖርት ለሚያረጉ ፋኖች ሶልጀሮች ነው ምላቸው። በጣም ሃርድ ፋኖች ናቸው። ላይክ ሰዎች ጋር ያስተዋውቃሉ ምናምን ሁሉም ጋር እየደረሰ
ፕሮሞሽን በራሳቸው ነው እየሰሩልን ያለውና በዚያ አጋጣሚ በጣም ነው እናመሰግነው እና ያንን ፕላትፎርም ቢውልድ ማድረግ ለነገ ስራ በደንብ እንደ ሀሴትም ነው። ነገ ላይ በጣም ትልልቅ ሐሳቦች ብታመጣ ከማንም ኢንፍሉዌንስ አያደርግም። የልብን መናገር የምትችልበት አይነት ፕላትፎርም ነው የሚሆነውና ፓወር ነው እሱ ደግሞ። ለፍተንበታል ሳክሪፋይስ አርገንበታል ግን አሁን ላይ ውጤቱ በጣም እየመጣ ነው። ያው ታንጋር በጣም በደንብ ከዚህ በኋላ ደግሞ ለሚመጡ ነገሮች በጣም የተመቻቸ ነገር የተመቻቸ ሲስተም ፈጥረናል ለኛ ስራና በዚያ አጋጣሚ ጓደኞቼንም አብረውኝ የሚሰሩ ሙሉ ፓርትነሮቼን በጣም ነው ማመሰግናቸው ምክንያቱም የነሱም ሃርድ ወርክ አለበት በጣም ደስ ይላል። በጣም እንግዲህ አልበሙ ከወጣ 4 ወሩ ነው እና አቀባበሉ እንዴት ነው? ኮንሰርቶች ይኖራሉ ወይ? የታሰቡ ነገሮች ካሉ ደግሞ እሱን ብትነግረን። በጣም አቀባበሉ በጣም ጥሩ ነው። የሙዚቃውን የሰማው ሰው ልክ እንደናንተ ትልልቅ ሐሳቦችን ይዞ ነው የሚመጣው እየተከራከረ ደስ በሚል ሁኔታ ማለት ነው። ሰዎች በሐሳብ እንደ ሲወያዩበት ሙዚቃ ኢንተርቴን ማድረግ ነው። ኢንተርቴን ከማድረግ የበለጠ ነገር የሆነች እንኳን ሐሳብ የሆነች እይታ መፍጠር ከቻለ እድለኝነት ነው እንደ ሙዚቀኛና ልክ እንደዚህ አይነት ኢምፓክት ፈጥሮ ሳይ ለኔ በጣም ከበቂ በላይ ነው። ገና አሁን የመማሪያ ታይሜ ላይ ነው ያለሁት ማለት ይችላል። ላይክ በጣም በብዙ መልኩ እይታ እየሰፋ የሙዚቃ አንደርስታንዲንግ እየሰፋ ያለበት ታይም ነውና ከዚህ በኋላ መሰራቸው ስራዎች በደም ሞቲቬትድ ሆኜ ነው እየሰራው ያለሁትና በቀጣይ የትዝታ ያከራከራችሁ ፖይንት የሚመለስበት አንድ ፕሮጀክት አለን። ሌላ አዎ ክሊፕ ነው ፊልም ትላል ፊልም አይገባም እንደ ሾርት ፊልም አይነት ነገር ነውና በቀጣይ ልንሰራ ሚስተር አስወጣችሁኝ አዎ እንዴ አውጦ በቀጣይ አንድ ያሰብነው ፕሮጀክት አለ። ከሱ በኋላ ኮምፕሊትሊ ሐሳባችን ወደ ኢቨንት ዞሮ እሱን ፕላን ኦሬዲ ፕላን ማድረጉ ተጀምሯል። ልክ ለየት ያለ ኤክስፒሪየንስ መስጠት ነው የምንፈልገው እንደ ኢቨንት ያንዳንዱ ሙዚቃ አርስ በርሱ ኮኔክትድ ነው የኛ አልበም ስለዚህ ፕሬዘንት ስናረጋውን በሾ መልክ ያንዳንዱ ስቶሪ የየራሱ አይነት ነገር ኖሮት ደስ በሚል መልክ አሪፍ ኮንሰርት ይዘን እንመጣለን ብለን ፕላን አርገናል። በቅርቡ እንግዲህ ከኦዲየንሶቻችን ጋር ለመገናኘት እኛም ጓጉተናል። አሪፍ አጋጣሚ ሆነ እንዳን በያስባለሁ። አሪፍ ነው በጣም ጓጉተናል። አዎ እኛም ጓጉተናል። እንግዲህ ያው የመጣው የወጣቶች የእናንተው የኛው ፕሮግራም ላይ ነውና እስቲ ስለ አሁን በወጣትነት ወጣትነትን እንዴት እየተጠቀምከው እንደሆነ ንገረኝ። እየተጠቀምኩበት ነው ወይ ኢፌክቲቭሊ እየሰራሁበት ነው ብለ ታስባለህ? ዴፊኒትሊ ያው ወጣትነት ምን እንደሆነ ዴፊኒሽኑ ያው አንድ ምናልባት ካለፍኩ በኋላ ትርጉሜ ነበር ለካ ማለት ነው ወይ ይል ይሆናል። ግን ወጣትነቴን ያው ሞስትሊ በስራ ነው እያሳለፍኩ ያለሁት። አይ ቲንክ እየተጠቀምኩበት ነው ብዬ አስባለሁ። ሳምታይምስ የሆነ ሁሉ ጊዜ ሁሉም ሰው የሚሰራ ሰው ያ ፊሊንግ አለው ላይክ ታይሙን ዌስት ያረገ ላይክ ሰከንድ ራሱ ሲያልፍ ሳሰራ ምናምን ያቺ ስሜት አለች ፍራስትሬሽን ማለት ነው። አክድ ኦፍ ደን የሆነ ነገር እዚህ ጋር የሆነ ነገር ባረግ ምናምን የምትለው ማለት ነው። ከዛ ውጪ ግን ላይክ ሞስት ኦፍ ማይ ታይም በደንብ እየተጠቀምኩበት ነው ብዬ አስባለሁ። ከስራ ውጪም እኔ ከቤተሰብ ጓደኞቼ ጋር ያለኝ ሪሌሽን በጣም የተበቀ ነውና ሁሉ ጊዜ ልክ እንደ ኖርማል ሰው ፈታ ያልኩኝ ከጓደኞቼ ጋር ከቤተሰቦቼ ጋር ታይም እየሰጠው ሞስት ኦፍ ማይ ታይም እንደዛ ነው ማሳልፈው ስራዎችን እየሰራው ከሙዚቃ ውጪም ማለት ነው። ምክንያቱም አክቲቭ የሆነ የኮሚኒቲ ሜምበር መሆን ፈልጋለሁ። ፐርሰናሊ ሪስፖንሲቢሊቲዎች ቴክ ማድረግ ከቤተሰብ ጋር ምናምን ሞር ይሄ አርቲስቲክ የሆነው እቆ በድር ምናምን why not እንደዚህ አይነት ነገሮች ብቻ ግን ላይክ ሰፈር ውስጥም በለው ምናምን ከሰዎች ጋር ኮሙኒኬት ማድረግ እሱ ነው ልክ የሚያደርገው። አይ ቲንክ እንደዚህ አይነት አክቲቪቲዎች እነሱ ናቸው ህይወቶቹ ከጓደኝነት ጋር የምታሳልፈው ነገር ምናምንና ወጣትነት በብዙ መልኩ አዳዲስ ጓደኞች አዳዲስ አድቬንቸሮች አዳዲስ ነገሮች የምታይበት ነው። ኤቭሪ ታይም ደሞ እኔ ለነዛ አዲስ ነገሮች በጣም ዝግጁ ነኝ። ደስ ነው የሚለኝ አድቬንቸርም በለው አዲስ ሰው መተዋወቁ ጓደኛ መፍጠሩ አዳዲስ ነገር መሞከሩም ያስደስተኛልና አይ ቲንክ ከሞላ ጎደል እየተጠቀምኩበት ነው ይያስባል ወጣትነት። በጣም ደስ ይላል። ነገ እንግዲህ ወደፊት ምንም ማታፍርበት ወይ ምትኮራበት ነገር አሁን እየሰራህ ነው ማለት ነው ይመስለኛል። ሆፕፉሊ የጋሽ መሐሙድ አድናቂ ወዳጅ ነህ ሲባል ሰምቻለሁ እና እስኪ አንድ የሳቸውን ዘፈን አንጎራጉር እባክህ ታስታውስ። መሐሙድን በጣም ነው የምወደው እንደው ዲስሪስፔክት እንደሆነብኝ ግን እሱን ዘፈን ዘፈኝ ቮካል ምናምን ትሰራለህ እኮ አይደል?
ቮካል ያው የራሴ ሙዚቃዎች ላይ እኔ ያው ራሴ እንደ ወደ ሙዚቃው ሳስተዋውቅ ልክ እንደ ቮካሊስትም አልነበረም። ራፐር ሜሎዲካል ራፐር ስለምሰራ ሰው ብዙም ዘፈን ይመስለዋል፣ ግን የትኛውን ዘፈን ልጨት በጣም ነው የምወደው። እሺ። ስንቱን አሳለፍኩት ስንቱን አየሁት ልቤን በትዝታ ወዲያ የላኩት አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታይ ትዝታ በጣም ነው ተወደ ምንም ሳላይ ስንቱን ያሳየኛል ማለት የሚያስቅ ነገር ነው። ማይንዴ ላይ የመጣው ሙዚቃ እሱ ነው። በጣም ብዙ ሙዚቃዎች እወዳለሁ። የእሱን ዝምታ ነው መልሴም ዋን ኦፍ በጣም ፌቨራይት ሙዚቃዎች ሙዚቃዬ ነው የሆል ታይም ማለት ነው። ከማሙድ ባለፈ እኔ ፍሬም ታምሩ አለማየሁ እሸቴን በጣም ነው ማደንቀው። ጂጂ አይ መጥራት ከጀመርኩ ብዙ ናቸው። በሁሉም ሰዎች ኢንስፓየርድ ሙዚቀኞች ኢንስፓየርድ ሆኛለሁኝና ትልቅ ኢምፓክት አላቸው ሁሉ። እንግዲህ ያው ዛሬ በጣም ደስ ብሎናል ስለመጣ። ያኔ ደስ ብሎኛል። አሪፍ ጨዋታም ነው የተጫወት ነው። ግን ሌላ ጨዋታ ደግሞ የትዝታ ላይ ያደረከው አክቲንግ በጣም የሆነ ኦስካር ምናምን ያስፈልገዋል ስለተባለ መጀመሪያ ይፈተን ተብሏል በጌም እና አንድ ጌም አዘጋጅተናል። ደስ ይለኛል። እሱን አብረን እንጫወታለን አይደል? ኦኬ። እሺ እንጫወት ጌም። አሁን እንግዲህ ጌሙን ልንጀምር ነው። ዝግጁ ናችሁ? በሚገባ። እዚህ ውስጥ አምስት ወረቀቶች አሉ። አራት ነው አምስት ነው ያለው። አንዳንድ እንወስዳለን። ከዛ በኋላ የደረሰንን ሰው ታዋቂ ሰው ልዩ ምልክት እናሳያለን። ስሙን አንናገርም። ከዛ እኔ ሳሳያችሁ እናንተ ሁለታችሁ ትገምታላችሁ። ያወቀ ሰው ያሸንፋል ማለት ነው። ችግር የለውም። ያው ማን ሳሳይ እኔ እናንተ ተስተሳይ እኔ እናንተ እንግዲህ አክቲንግ ስለዚህ ያው አይታችሁታል ማለት ነው። ከኔ ነው የሚጀምረው ወይስ? አይ ማንሳቱ ነው። አዎ ጨዋታው ግን ከንቺ ይጀምር ወይ ከሱ? እሺ። አይ እንዴት ነው ማለት ምንድን ነው? መቆም ይቻላል? ቆሞ ማሳየት ይቻላል? ይቻላል ይቻላል። እሺ ወይ ላይ መሆን ይችላል። ምንድን ነው መሰላችሁ? እንደዚህ ነው ደሰኝ። ቻርሊ ቻፕሊን? አንድ ምን አንቀለቀለ? ነገርኳችሁ ይሄን ጌም እንደማችል። እሺ እኔ ላሳይ። እሺ ቀላል ነው ግን አንተ አሁን እንዳታሸንፍ ለሷ ነው ማሳይ። ይሄው ይሄን ቀላል ነው ይሄኛው እንኳን ግን ሃይማኖት አረ አንተ እንዴት አላውቁ? አይ አውቀዋለሁ። ኦኬ ደረጃችን ሃይማኖት ሃ ስትል መለሰችው ብዬ ሀመል ማላለች ወይ ማሂሬ ሃይማኖት። እሺ ያንተ ለኔ ስራ እንግዲህ የኔ በጣም ከባድ ነው። አይ ቲንክ ሶ። እሺ ሼፍ ዮሐንስ አይደለም? ቆይ ንገረኝ። እሺ ጸጉሩ ረጅም ነው? ከዛ መክተፍ ነው እንዴ? ምንድነው የከተፈች? ከዛ ተበተናለች እንትና ናታ እንዴ? የከተፈች የምትበተን? ወይኔ ስሙ አጠፍቶብኛል። አውቀዋለች አውቀዋለች። ኤግዛክትሊ እንትና ጆርዳና። የስ ያ እንዴ ግን እሷ ባትነግረኝ። ሴትነቷን ነገርኩ። ከተፈች ገና ስትከትፍ እሷ አውቀሻታለሁ እንጂ ስሙ ነው የጠፋብኝ። እንዴ በጣም ጎበዝ ናት። ሶ እኔ ሁለት መልሻለሁ። ለምን እኔ ነኝ እንጂ መልስኩ። አንድ የመጨረሻ ትላለህ? እሺ አንድ የመጨረሻ። አንቺ ስትተውኝ ይቀል። ያልመለሰው ማን ነው? አንተ መልሳለህ። እኔ መልሽ። አንተ ነህ መልስክ እንዴ? ኦ እንትና ጆርዳና ያልኩት። አዎ ጆርዳና። አንድ አንድ ምን አገባኝ ማን እርጅኛለሽ። ስለዚህ እኔ እናንተ መለያ እንጫወት ማለት ነው። እሷ ተውንልንና አንቺም ኦማሄሬ መልሰሻል። ኦማሄሬ መልሰሻል። ሶስታችንም መልሰናል። አረ ድጋሚ እንትን ያስፈልጋል። ለእንግዳችን አስፈልጋል። ልፈተን እንግዲህ በአክቲንግ አክተር ነው ብላችኋል። ው አንመልሰው። ይሄ በጣም ከባድ ነው። ማን ነው ማን ነው? እሺ
ይሄን እኔ ከመለስኩት እኔ ያሸናፊ ነው ሆኖ ማለት ነው ሁለት እሺ እሺ ምን እንደማስረዳው አላውቅም ላይክ ተንፋልጨ ካነካ እንደቁ አስናቀጭራ ቀረሽ የስ አንቺ ምን ታውቂያለሽ ምን አይደርሳ ዋው እኔ አልገባኝ ይደገምልኝ አልኩኝ እኮ እኔ ዳንሷን አመጣው አይተዋለች መሰለኝ በጣም ጎበዝ ነች ይሄ ኢምፖሲብል ነው ዋው አይ አይደለም ሲ አይ ማረነ ሪስፔክት ሆነ አይቼው ሳይሆን ተጨነቀ ለማስረዳትና ከዛ ሳስበው ካስጨነቀችሁም ጭራቀረሽ ነች ብለሽ እናንተ በጣም ተናባችኋል በደንብና እንዴ ይደንስልሽ የጭራቀረሽ አይ አሁንም ገላገልሽ እኮ እናቴ ታው ግን እሺ ለይ ነው ነው ማለት ነው አረ እሺ ለለያችሁ አሁን አሳየሽ እኮ ኦልሞስት ወይ አልከፈትኩትም ገና ላንተ ማሳየ ነገርስ ምን ይደሙ ሚደርሰኛው ቀላል እሺ አሁን ላስረዳ ያሰብኩበት መንገድ ከሆነ አንተ ታቀዋለ እሺ አንተ እንዳታቀው አሁን እንዲያቆንም ትይዩ ምን ማረጋ ይቻላል ቀላል እንዳታቀው ደንሽ ይላል እፍ ታብ ያረለ እፍ ታብ ያረለ ሳይነግርሽ ያስናቀችን አወቅሽ አሁን ደሞ ጭራሽ እንዴት ትኩረው ላይ ያየችኝ እንደነበር ባይ እንዴት ባይዘው ትረኛለሁ ወይሽ እኔማ ጊልቲ እሺ አሳይና እኔ ማለኝ እሺ ግጭ ፍለስ ምናምን አ ያው እንሽ እንዴት ነው ቀን ማስረዳኝ ሰው የጌታ ሆነ እቺ እንደርገላግልሽ እንዴ እንዴ ነው አይኑ ዘልታይም እሺ ምን ነው ነው ማለት ዝም ብዬ ስም ለጣራ ነው እኮ ንጓጓት ያለሽ እኔ አሁን እሱ ያቋል ብላ እኮ ነው እኔ እንዳላቀው እሺ ያው አቫንስ ልስጥሽና እሱን ሞክሪ እኔ እንደዚህ ልበል እሺ አንተ ጨፍንና አሉ ሞክር ካለሽ ከገባ አይ ምን ወታደር እሺ እኔ ልሞክር እድል ነኝ እሺ ይሞክር ይሞክር ትሞክራለህ ምንድነው ኡ አወቀው ያላወቀውስ ሚስተር ቢ ሚስተር ቢ መብራቱን የሚያጠፋው በሽጉጥ ነው ባለፈው ሳምንት ይሁን ባለፈው ሳምንት ሳይንስና ሳይንስ ሙዚየም ሄደን ነበርና ኦኬ ይሄ ስማርት ሆም የሚባለው ውስጥ በሞባይል ነው የምታበራው መብራት ሰው እዛ እሱን ያወራል እሷ አንስተው ሚስተር ቢም ቢሆን ይሄን በሽጉጥ አጠፋው ያለች ይሳቅንበት ነው አይ በጣም የሚገርም የሚገርም ሞሪ እንዴት ላስረዳው አሁን እሱ በጣም ከባድ ነው ማስተዋወሰው ነገር አይ ሁለቱም አሸንፈውኛል እንግዲህ አንተ በትዝታ አሸንፈህ በአክቲንግ አሸንፈህ ይበቃኛል እሱ ለጊዜው ኔክስት ታይም ስንገናኝ እንግዲህ በሚገርም ዝግጅት ታሸንፈህ ትዘርፈናለህ አዎ ተዘጋጅቼ ነው የምመጣው የራሴን ጌም እዚህ ሳሙኤል ተፈሪ ወይም ሳሞን አዎ ዛሬ 2030 ላይ እንግዳችን ነበርክ በጣም አሪፍ ጊዜ ነው ያሳለፍነው እኔም በጣም ነበር ደስ ያለኝ በጣም ደስ ብሎናል እኔም በጣም ነው ደስ ያለኝ የሚገርሙ ሐሳቦችን አንስተናል የሚገርም ጨዋታ ተጫውተናል በጣም ደስ የሚል ቆይታ ነበር የነበረኝ ድጋሚ እስከምንገናኝ እንግዲህ ያው አይ ቲንክ ልንሰናባበት ነው እያዘንን ልንሰናባበት ነው ስለመጣ በድጋሚ በጣም እናመሰግናለን ቀጣይ እንግዲህ በኮንሰርቶች በሌሎችም ስራዎች በተለይ ደግሞ ይሄ አጭሩ ፊልም አልቆ እንገናኛለን ብለን እንስባለን እንመጣለን አዎ አዎ እንግዲህ ያው ዛሬ በዚሁ ነው ምን ለያየውኛ 2030 አብራችሁን ስለነበራችሁ በጣም ነው እናመሰግነው ፍቅር የታለሽን ግን በጣም ስለማወደው ስንለያይ እሱን እየጨፈርኩ ነው ማውጣው ይመቸኛል እንዴውም እሱን ሙዚቃ ጋብዙልኝ አግዘኝ ነበር እንሞክራለን ያው ዳንስ ላይ ብዙም አረለው በጣም የጭራቀረሽን ያው ጭራቀረሽን ነበር እኔ ተበኩት እንዴ ከባዱ ነው እንዴው በእኛ ሀገር ዳንሰኞች ታሪክ በጣም ባይዘው በዛ ጋራም በጣም ነው ማከብራት እሷን ስፔሻል ለሞደርን አርቲስቶች ከባድ ኢንፍሉዌንስ ነች በያስባሉ በጣም እናመሰግናለን ያ 2030ችንን ስትከታተሉ ቆይታችኋል እንግዲህ የዛሬው ይሄንን ይመስል ነበር ቆንጆ ጊዜ እንደነበራችሁ እናስባለን ሳምንት በሌሎች ፕሮግራሞቻችን ተመልሰን እንመጣለን እስከዛው ድረስ ደህና ቆዩ እግሬታለሽ እግሬታለሽ